141ኛው የረመዳን ጾም የፊታችን አርብ ሚያዝ 16 ይጀመራል ለመላው ኢትዮጵያውያን የሙስሊም እምነት ተከታዮች እንኳን ለታላቁ የረመዳን ጾም በሰላም አደረሳችሁ ያለን የዕለቱን ዋና ዋና ዜናዎች ከአጫጭር መረጃዎች ጋር ይዘንላችሁ ቀርበናል በቻይና ከኮሮና ቫይረስ ያገገሙ የቻይና ሀኪሞች የቆዳቸው ቀለም ወደ ጥቁርነት ተቀየረ ትላንት ከቻይና የተሰማው ዜና ዓለምን እያነጋገረ ያለና ያልተጠበቀ ዜና ነው እነዚህ ሐኪሞች እንዴት የቆዳቸው ቀለም ሊቀየር ቻለ ከበሽታው ሙሉ ለሙሉ አገገሙአል ወይ ሌሎች ሰዎች በቻይና እንዴት እየሆኑ ነው ዝርዝሩን ይዘናል እንዲሁም በሌላ ሰበር መረጃም ሃያላን ሀገራት ከኮሮና ቫይረስ ጋር ተያይዞ ለመጣው ኪሳራና ላለፈው የሰውይወት ቻይናን ተጠያቂ አድርገዋል። ቻይና ለዚህ ሁሉ ኪሳራ መክፈል አለባት ሲሉ ከዚህ እያቀረቡ ነው ቻይናን በጉዳዩ ላይ ያልተጠበቀ ምላሽ ሰጥታለች። አሁን ያለምጣቶች ሁሉ ወደ ቻይናና ዶክተር ቴዎድሮስ እየዞሩ ነው ዝርዝሩን ይዘናል እንዲሁም በሌላ መረጃም በማዳጋስካር ተገኘ ስለተባለው ፈዋሽ መድኃኒት የዓለም ጤና ድርጅት ምላሽ ሰጥቷል እንዲሁም ዶክተር ቴዎድሮስ ዛሬ በሰጡት መግለጫ ቫይረሱ ከእኛ ጋር ገና ብዙ ይሰነብታል ሲሉ አስደንጋጭ ንግር አድርገዋል ይህንንም በዝርዝር ይዘናል ዛሬ በሀገራችን ኢትዮጵያም አስደሳች ዜና ተሰምቷል ይህ አስደሳች ዜና ምንድን ነው እንዲሁም ከቻይና ወደ ኢትዮጵያ የገቡት 12 የህክምና ባለሙያዎች ወደ ስራ ሊገቡ የተዘጋጁ እያሟሟቁ መሆኑ ተሰምቷል በተለይ እነዚህ ከቻይና መጡ የተባሉት ሀኪሞችን አስመልክቶ በርካታ ሰዎች ሀኪሞቹ ለ14 ቀናት በለይቶ ማቆያ ውስጥ ቆይተው ተመርምረው ወደ ስራ መግባት አለባቸው ቢሉም ከቻይና የመጡት የህክምና ባለሙያዎች ቡድን ግን በኢትዮጵያ በመከናወን ላይ ስላለው የኮቪድ-19 ምላሽ አሰጣጥ ውይይት እያካሄዱ መሆኑ ተሰምቷል እነዚህንና ሌሎችን መረጃዎችን ይዘናል ቪዲዮን ሼር በማድረግ ለሁሉም ያድርሱ እንዲሁም በርካታ ተመልካቾቻችን ቪዲዎቻችሁ የደረሰን አይደለም ብላችሁናል ቪዲዮ በለቀቅን ቁጥር እንዲደርሱም ሰብስክራይብ የሚለውን መጫኑን ካረጋገጡ በኋላ ከጎን ያለችውን የማሳወቂያ ደውል ምልክቷን ኦን ካደረጉ በኋላ ኦል የሚለውን በመምረጥ ቪዲዮ በለቀቅን ቁጥር እንዲደርሳችሁ ማድረግ ትችላላችሁ እንዲሁም ትላንት ባስቀመጥንላችሁ የሀሳብ መስያ ሳጥን ላይ ለሰጣችሁን አስተያየት በሙሉ ከልብ እናመሰግናለን እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ ይህ ታማኝ ሚዲያ ነው በመጀመሪያም ዛሬ በኢትዮጵያ የተሰማው አስደሳች ዜና በኢትዮጵያ ባለፉት 24 ሰዓታት የኮሮና ቫይረስ የተገኘበት ሰው አለመኖሩ ተገለጸ በኢትዮጵያ ባለፉት 24 ሰዓታት ውስጥ በተደረገ ምርመራ የኮሮና ቫይረስ የተገኘበት ሰው አለመኖሩን የጤና ሚኒስቴሯ ዶክተር ሊያ ታደሰ ዛሬ አስታውቀዋል ባለፉት 24 ሰዓታት ውስጥ ለ965 ሰዎች የኮሮና ቫይረስ ምርመራ መደረጉን የጤና ሚኒስቴሯ ዶክተር ሊያ ካስታወቁ በኋላም ሚኒስቴሯ በ24 ሰዓታት ውስጥ በተደረገው ምርመራ ቫይረሱ የተገኘበት ሰው አለመኖሩን አስታውቋል በአጠቃላይ በኢትዮጵያ የኮሮና ቫይረስ የተገኘባቸው ሰዎች ቁጥርም 116 ሲሆን ከነዚህም ውስጥ ዘጠና ሰዎች በለይቶ ማቆያ ህክምና ላይ ናቸው 21 ሰዎች ደግሞ ከቫይረሱ ማገገማቸው ይታወቃል ይህም እጅግ አስደሳች ዜና ነው በተያያዘም የብዙዎች ጥያቄ የነበረው ከቻይና ወደ ኢትዮጵያ የገቡት 12 የህክምና ባለሙያዎች ለ14 ቀናት በለይቶ ማቆያ ውስጥ ቆይተው ተመርምረው ነፃ መሆናቸው ከተረጋገጠ በኋላ ወደ ስራ እንዲገቡ ቢጠይቁም እነዚህ ሀኪሞች ግን ወደ ለይቶ ማቆያ ሳይገቡ አሁን ወደ ስራ ሊገቡ እየተዘጋጁ እያሟሟቁ መሆኑ ተሰምቷል ከቻይና የመጡት የህክምና ባለሙያዎች ቡድንም በኢትዮጵያ በመከናወን ላይ ስላለው የኮቪድ-19 ምላሽ አሰጣጥ ውይይት እያካሄዱ መሆኑን ትላንት ተሰምቷል ከቻይና የመጡት የህክምና ባለሙያዎች ቡድን በኢትዮጵያ ውስጥ በመከናወን ላይ ስላለው የኮሮና ቫይረስ ምላሽ አሰጣጥ ወቅታዊ ሁኔታ ውይይት እያካሄዱ ይገኛሉ ሲል የኢትዮጵያ ህብረተሰብ ጤና ኢንስቲቱት አስታውቋል ይህም ዜና ብዙዎችን አስገርሟል ምክንያቱ ደግሞ የኢትዮጵያ መንግስት ማንኛውም ከውጭ የመጣ ተጓዥ ለ14 ቀናት በለይቶ ማቆያ እንዲቆይ ይገደዳል ይህም የሚሆነው በራሱ ወጪ ወይም መንግስት በመሳቸው ለይቶ ማቆየ ውስጥ ነው ከዛ ምርመራ ተደርጎለት ነፃ መሆኑ ከተረጋገጠ በኋላ ወደ ህብረተሰቡ ሆነ ወደ ፈለገበት መሄድ ይችላል ከሚለው አዲስ ህግ ጋር የሚጣረስ ነው ስለተገኘ ነው በዚህም በቻይኖች ጉዳይ ላይ የጤና ጥበቃ ሚኒስቴር ይህንን ህግ እንዴት እንዳልተገበረው አጠያያቂ ቢሆንም ለማንኛውም አሁንም ቢሆን ግን ጥንቃቄ እንዳይለዩት ማሳሰብ እንወዳለን በሌላ መረጃ በቻይና ከኮሮና ቫይረስ ያገገሙ የቻይና ሀኪሞች የቆዳቸው ቀለም ወደ ጥቁርነት ተቀየረ ይህ ከቻይና የተሰማው ዜና እጅግ ና አነጋጋሪ ነው በተለይ እንዴት የቆዳቸው ቀለም ሊቀየር ቻለ የሚለው የብዙዎች ጥያቄ ሆኗል የቫይረሱ መነሻ በሆነችው ቻይና ውሃን ግዛት ውስጥ የሚገኙ ሁለት የህክምና ዶክተሮች በኮሮና ቫይረስ የተያዙት ከሁለት ወር በፊት ነበር ታዲያ ላለፉት ሁለት ወራት ህክምና ሲደረግላቸው ቆይተው ከቫይረሱ እያገገሙ ህክምናቸውን የተከታተሉ ያለ በድንገት የቆዳቸው ቀለም ወደ ጥቁርነት ተቀይሯል ይህም እጅግ አስደንግጧቸዋል ቻይና ለመድኃኒትነት እየተጠቀመች ያለችው ምንድንነው የሚለው ነው የሚለው ለብዙዎች ጥያቄ ይሆኗል እስካሁንም የቻይና መድኃኒት ሚስጥራዊ እንደሆነ ነው በነገራችን ላይ ቻይና ቫይረሱን በመጀመሪያ ና ሁለተኛ ደረጃ ላይ ያለ እንዳለ መፈወስ የሚችል መድኃኒቶቿን ለኢትዮጵያ ብቻ አጋራለው ማለቱ ይታወሳል ሆኖም መድኃኒቱ እስካሁን ድረስ ምን እንደሆነ ባይታወቅም የእነዚህ ሁለት ዶክተሮች ሁኔታ ግን ብዙ ጥያቄ ያስነሳ ነው ዶክተሮች እንደሚታወቀው ራሳቸውን ሰውተው ቫይረሱን ፊት ለፊት የሚጋፈጡት የዘመኑ ወታደሮች ናቸው በቻይና የፊታቸው ቀለም ከተቀየሩ ሁለት ዶክተሮች መካከል አንደኛው ዶክተር ዶክተር ይፋን ይባላል ከግራ በኩል የምታዩት ምስልም በቫይረሱ ከመያዙ በፊት ሲሆን በቀኝ በኩል ደግሞ በቫይረሱ ተይዞ እያገገመ ያለ የተነሳ ነው ዶክተር ይፋን ጠዋት ከእንቅልፉ ሲነሳ በጥቁር ቆዳ መነሳቱ እጅጉን አስደንግጦታል የቆዳው ቀለም መቀየሩን ካወቀ በኋላም በእንቅልፍ ልቡ የቃዣ መቸገሩንና ለህይወቱም እንደሰጋ ይናገራል ዶክተር ይፋን ከበሽታው ያገገመ ከነበረበት ከጽኑ ክፍል መውጣት ችሏል ሆኖም ግን እስካሁን ድረስ የቆዳው ቀለም ጥቁር እንደሆነ ነው በሌላ በኩል ሁለተኛው ዶክተር ዶክተር ሁዌ ግን እድለኛ አልነበረም ዶክተር ሁዌ ከመቶ ቀናት በላይ በህክምና የተረዳ ቆይቷል የእሱም የቆዳ ቀለም ቀስ እያለ ወደ ጥቁርነት ተቀይሯል ይህም ዶክተር አሁን በአይሲዩ የህክምና ክፍል ውስጥ እየታከመ ይገኛል ከአራት ወር በፊት በጃንዋሪ ወር ላይ በቻይና በርካታ የህክምና ባለሙያዎችን ጨምሮ በርካታ ሰዎች በቫይረሱ ተይዘው ነበር ነገር ግን ተለይቶ የእነዚህ ዶክተሮች ቀለም እንዴት ሊቀየር ቻለ በውስጣቸው የሆርሞን ለውጥስ እንዴት ሊፈጠር ቻለ እንዴት ይህ ቫይረስ ከመተንፈሻ አካላት ውጪ እንደ ጉበት ኩላሊትና ጭንቅላታችንን ሊጎዳ ይችላል የሚሉ ጥያቄዎች ተነስተዋል እስካሁን ድረስ በቻይና አልተመለሱ ብዙ ጥያቄዎች እንዳሉ ሁሉ ለእነዚህም ጥያቄዎች እስካሁን ድረስ ምላሽ አልተገኘላቸውም እስካሁንም በተገኘው መረጃ አንደኛው ዶክተር ዶክተር ሁዌ ከፌብሪ 7 እስከ ማርች ሁለት ድረስ በአጋዥ መተንፈሻ መሳሪያ ወይም በቬንትሌተር እየታገዘ ህክምና መውሰዱ ነው ከዛም አፕሪል 11 ላይ ከበሽታው በማገገም ማውራትና መናገር መቻል መጀመሩ ነው ሌላኛው ዶክተርም ዶክተር ሁዌ በተመሳሳይ የህክምና መንገድ አልፏል አንዳንድ የህክምና ባለሙያዎች ጉዳዩን አስመልክቶ የቆዳ ቀለም መቀየር የጉበት ጉዳት ሊሆን እንደሚችል ጠቁመዋል በሌላ በኩል ህክምናቸውን ሲከታተሉ የነበሩ ሀኪሞች ደግሞ የመድኃኒቱ የጎንዮች ጉዳት ነው ብለዋል ቻይና ለኮሮና ቫይረስ አገኘው ያለችውን የመድኃኒቷን ስም እስካሁን አልተናገረችም የቁራቾ ቀለም የተቀየሩት ሁለቱም ዶክተሮች ግን መጀመሪያ ቫይረሱን ከተቆመው ዶክተር ሊ ዌን ሊያንግ ጋር የቅርብ ወዳጆች እንደነበሩ ታውቋል ይህ ዶክተር እንደምናስታውሰው የኮሮና ቫይረስን የመጀመሪያ ፊሽካ የነፋው የመጀመሪያው ሰው ነው ዶክተር ሊ ህይወቱን በበሽታው ማጣቱ ቢነገርም ለዓለም ግን ለመጀመሪያ ጊዜ ስለ ኮሮና ቫይረስ የተናገረ ዶክተር ነበር ነገር ግን ይህ ዶክተር ስለ ኮሮና ቫይረስ በመናገሩ ምክንያት በቻይና መንግስት እስራትና ደርሶበት ነበር ዶክተር ሊ ፌብሪ 7 ላይ ነበር ህይወቱ ያለፈው በርካታ ኪሞች ይህንን ወረርሺ ለመዋጋት በግንባር ቀደምነት ፊት ለፊት በመጋፈት እየሰሩ ይገኛሉ። እነዚህ ሁለት ዶክተሮችም ሌሎች ዶክተሮች ቫይረሱን እየተዋጉ ባለበት ሰዓት ነበር በቫይረሱ የተያዙት በአሁን ሰዓትም ጤንነታቸው ወደ ቀደመ ሁኔታ እየተመለሰ ይገኛል። የቆዳቸው ቀለም ግን እስካሁን ድረስ ጥቁር ነው ወደፊት ምናልባት ወደ ነበረበት ይመለሳል ተብሎም ይጠበቃል። ነገር ግን ዶክተሮቹ በተፈጠረው ክስተት በጭንቅላታቸው የተፈጠረው መደናገጥና ቅረት ለረጅም ጊዜ ሊጎዳቸው ይችላል ተብሏል። ክቡራን አድማጮቻችን እንደምታስታውሱት በሳለፍነው ሳምንት በቻይና አፍሪካውያን ና የቆዳ ቀለማቸው ጥቁር በሆኑ ሰዎች ላይ እየደረሰ ያለውን አሳፋሪ በደልና ግፍ መዘገባችን ይታወሳል ኢትዮጵያዊ ትታችንም በቆዳ ቀለም ምክንያት የደረሰባትን አሳፋሪ ነገር በቪዲዮ ማስረጃ ጭምር አጋርተናችሁ ነበር አሁን ታዲያ የራሳቸው የህክምና ባለሙያዎች ቆዳ ጭምር ወደ ጥቁርነት ሲቀየር ምን ሊሉ እንደሚችሉ እንግዲህ ወደፊት የምናየው ይሆናል ከቻይና ጋር ተያይዞ ወደ ሌላኛው መረጃ ስናልፍ የዓለም ሀገራት ከኮሮና ቫይረስ ጋር ተያይዞ ለዚህ ሁሉ ኪሳራና የሰውየት ማለፍ ቻይናን ተጠያቂነች በማለት ክስ እያቀረቡ ነው ቻይናም ያልተጠበቀ ምላሽ ሰጥታለች ወደ ምላሹ ከመግባታችን በፊት ይህን ነገር ልብ ይበሉ እንደ አውሮያን አጣጠር በ1957 የቻይና መስራች አባት የሚባሉት መሪ ማኦ አንድ ነገር አስረግጠው ተናግረው ነበር የመሪ እንዳሉትም የኒውክሌር ጦርነት የሚባል ነገር አልፈራም ሲሉ አቋማቸውን ተናግረው ነበር በዛን ሰዓትም ያለም ህዝብ ቁጥር 27 ቢሊዮን ነበር ታዲያ የቻይና መሪ የነበሩት ማውዚዶንግ ከእነዚህ ህዝቦች የተወሰኑት ቢሞቱ ምንም ችግር የለም የሚል ንግግር ነበር ያደረጉት እናም ማንንም እንደማይፈሩ ነበር የተናገሩት ማውዚዶንግ በዚህ ንግግራቸው ለሰው ልጅ ህይወት ምንም ጭንቅ እንዳልነበራቸው በግልጽ ያሳዩበት ነበር ተተኪ የቻይና መሪዎችም የእሱን መሪ የተከተሉ ናቸው ታዲያ አሁን ከ63 ዓመት በኋላም በስልጣን ላይ ያሉት የቻይና መሪ ለሰው ልጅ ህይወት እንደማይጨነቁ እያየን ነው ከቻይና የተነሳው ወረርሽኝ መላ ለምን አጥለቅልቋል እስካሁንም ከ26 ሚሊዮን ህዝብ በላይ በቫይረሱ ሲያዝ ከ180 በላይ ሰዎች ህይወታቸውን አጥተዋል የዓለም ኢኮኖሚ ተናግቷል በርካቶች ስራ ፈቷል ቤተሰብ ተበትኗል በርካቶች ወላጅ አልባ ሆኗል ብዙ ማህበራዊ ጉዳዮችን አናግቷል። ታዲያ አሁን ለዚህ ሁሉ ምክንያትና ተጠያቂ ቻይና ናት ቻይና ለዚህ ሁሉ ኪሳራ መክፈል አለባት ሲሉ የዓለም አያላን ሀገራት ሳይቀር ቻይናን እየከሰሱ ይገኛሉ በዚህም ቻይና ለዓለም ህዝብ ሞትን በማስከተሏ መነሻ በመሆኗ መረጃዎችን በመደበቋና የዓለምን ኢኮኖሚ በመጉዳቷ ምክንያት ቻይና ለዚህ ሁሉ መክፈል አለባት እያሉ ነው በተያያዘም የአሜሪካ ሚሶሪ ስቴት የቻይና መንግስትን ፍርድ ቤት እንደሚያቆም አስታውቋል በዚህም በተለይ ቻይና ለዓለም ጤና ድረጀት በሽታው ከሰው ወደ ሰው የሚተላለፍ እንደሆነ አላስታወቀችም የራሱ ሀኪሞች እንኳን በሽታው ተላላፊ እንደሆነ የተናገሩ የቻይና መንግስት ግን በሚሊዮን የሚቆጠሩ ሰዎችን ከሀገር ስታሰራጭ ነበር ስለ በሽታው ተላላፊነት ሲናገሩ የነበሩ ሀኪሞችንም ጭምር በማስፈራራትና እና በማሰር መረጃዎች እንዳይወጡ ስታፍን ነበር የሚሉ ነጥቦችን የያዘ ክስ ቻይና ላይ ቀርቦባታል ታዲያ ለዚህ ክስ ቻይና ምላሽ ሰጥታለች የቻይና የውጭ ጉዳይ ሚኒስቴር ቃል አቀባይ ጉዳዩን አስመልክቶም ጉዳዩን ከቻይና ሌለና ጋር አያይዞታል በቻይና ስላለው የሮሺ መከላከልም አሜሪካ ምንም ማያገባትም ብሏል ቻይና አሁን እያሳሰባት ያሉት አምስት ነጥቦች አሉ እነዚህ አምስት ነጥቦች ሀገሪቱን እየመሩ ባሉ የኮሚኒስት ፓርቲ አባላት እንደ ሮርማፕ የተቀመጡ ናቸው እነዚህን ባጭሩ እንጥቀስ አንደኛ የሰራተኞችን የስራ ደህንነት ማስጠበቅ ሁለተኛ መሰረታዊ የኑሮ መሰረቶችን ማሟላት ሶስተኛ ገበያው እንዳይወርቅ ማድረግ አራተኛ ምግብና የኃይል ማስጠበቅ አምስተኛ ድርጅቶች ስራ እንዳያቋርጡ ማድረግ ናቸው ቻይና በአሁኑ ሰዓት ከአለም በተለየ መንገድ ውስጥ ነው ያለችው ቻይና ከሌሎች የዓለም ሀገራት እየመጣባት ያሉትን ክሶችም በጠበኛ መንገድ በመከላከልና ጉዳዮችን በማወሳሰብ ነገሮችን ለማስፈጸም እየሞከረች ነው ታዲያ ቻይና እየቀረበባት ያለውን ክስ ስትመልስም ይህ በሽታ የጋራ ጠላታችን ሆኖ ሁላችንንም እያጠቃና በየትኛውም የዓለም ክፍል ሊነሳ የሚችል ወረርሽኝ ሆኖ ሳለ ለምንኛ ብቻ ተጠያቂ እንሆናለን ቻይና ኮ በዚህ ወረርሽኝ ተጠቅታለች ተጎድታለች የዓለም አቀፉ ማህበረሰብ ችግሩን በጋራ ነው መውጣት ያለበት እርስ በርስም ተጠያቂ ከምንደራረግና ከምንወቃቀስ ወረርሽኙን በጋራ እንከላከለው ብላለች አክላም እኔ እስከማውቀው ድረስ በ209 የኢንፍሉዌንዛ ወረርሽኝ ከአሜሪካ ተነስቶ 214 ሀገራት ሲዛመትና 200 ሺህ ሰዎችን ሲገል አሜሪካ ተጠያቂ አልነበረችም በዛ ሰዓት ለደረሰው ኪሳራ ሁሉ አሜሪካ ዋጋ እንድትከፍል የተጠየቀ ነገር ነበረ ስትልም ድጋሚ ትጠይቃለች። ጨምራም በ1980 ኤችአይቪኤድስ ከአሜሪካ ተነስቶ አሁን በመላው ዓለም ተሰራጭቶ አሁን ስን ሰውነት ተጠቃ ባላውቅም ለዚህም ግን አሜሪካ ተጠያቂ ያልሆነችም ለኤችአይቪኤድስ አሜሪካንን ተጠያቂ ያደረገ ሀገር አለው ስትልም ትጠይቃለች ከዚህ በፊት በተመሳይ ሁኔታዎች አሜሪካ ተጠያቂ ሳትደረግ አሁን ለምን እኔን ተጠያቂ ታረጋላችሁ ስትል አስተባብላለች ለምን በእኛ ሲሆን አለምኛን ይጠይቀናል ስትልም ምላሽ ሰጥታለች ነገር ግን የቻይና ምክንያቶች ብዙዎችን አላሳመነ ነው ምክንያቱ ደግሞ በ209 በአሜሪካ ተነሳ የተባለው ቫይረስ ን የተባለ ሲሆን የዚህ ቫይረስ ትክክለኛ መነሻ ቦታው ደግሞ አሜሪካ ሳይሆን ሜክሲኮ ነው ሁለተኛው ምክንያቷም ደግሞ በ1980 አካባቢ ተነሳ የተባለው የኤችአይቪ ኤርስ ቫይረስ በ1959 በአፍሪካ ኮንጎ አካባቢ እንደተነሳ መረጃዎች ያሳያሉ ስለዚህም የቻይና ምክንያቶች አሳማኝ የሚባሉ አይደለም አንዳንዶች እንደሚሉትም በኮሮና ቫይረስ ቻይና ተጠያቂ የሆና ለደረሰው ኪሳራ ክፍል ከሆነ ቀጣይ ለሚመጣው ወረርሽኝም ተዘጋጁ ሲሉ አስተያየታቸውን ሰጥተዋል በመጨረሻም የዓለም ጤና ድርጅት ለኮቪድ-19 ከወደ ማዳጋስካር ተገኘ ስለተባለው መድኃኒት ማስረጃ የሌለው ነው ብሏል የማዳጋስካሩ ፕሬዚዳንት ኮሮና ቫይረስን የሚፈውስ መድኃኒት ከቅጠላ ቅጠሎች ሰርተናል ማለታቸው ይታወሳል ይሁን እንጂ የሀገሪቱ ሜዲካል አካዳሚም ቢሆን ፕሬዚዳንት አንድሪ ሪጆሊን ያስታወቁት መድኃኒት ፈዋሽ ስለመሆኑ ማስረጃ የለም ብሏል ሰዎች ላይ ሊያደርስ የሚችለው ጉዳት በሳይንሳዊ መንገድ አልተመረመረም ሲልም አካዳሚው ግኝቱን አጣጥሏል አርቲሚሲያ ከተባለው ተክል የተሰራው ፈሳሽ መድኃኒትም አቅም ለሌላቸው በነፃ ይሰጣል ተብሏል ጽፈት ቤት ኃላፊ ለቢቢሲ እንደተናገሩት መድኃኒቱ በ20 ሰዎች ላይ ለሶስት ሳምንታት ከተሞከረ በኋላ በጠርሙስ ታሽጎ ለገበያ ያቀርቧል የ45 ዓመቱ ፕሬዝዳንት ፈሳሹን የጠጡ ሁለት ሰዎች ከኮሮና ድነዋል ይላሉ ሆኖም ግን የዓለም ጤና ድርጅት ማንኛውም አይነት ሳይንሳዊ ድጋፍ ያላገኘ መድኃኒት ኮሮና ቫይረስን ለማከም ጥቅም ላይ መዋል የለበትም ብሏል በመጨረሻም ዶክተር ቴዎድሮስ ቫይረሱ ከእኛ ጋር ገና ብዙ ይሰነብታል ሲሉ ዛሬ በሰጡት መግለጫ አስታውቋል የዓለም ጤና ድርጅት ኃላፊው ዶክተር ቴዎድሮስ አዳኖም በየቀኑ በሚሰጡት መግለጫ ላይ ኮሮና ቫይረስ ገና ብዙ ይሰነብታል ብሏል ዳይሬክተር ጀነራሉ ምንም እንኳን በምዕራብ አውሮፓ የቫይረሱ ስርጭት የመቀነስና ባለበት የመቀጠል ሁኔታ ቢያሳይም በአፍሪካ ማዕከላዊና ደቡብ አሜሪካ እንዲሁም በምስራቅ አውሮፓ የቫይረሱ ስርጭት ለመበጨት በሚያስፈራ ሁኔታ እየጨመረ ነው ብለዋል ምንም አይነት ስህተት መስራት የለብንም ገና ብዙ የምንጓዘው መንገድ አለ የቫይረስ ከኛ ጋር ብዙ ይቆያል ብለዋል ዳይሬክተር ጀነራል ዶክተር ቴድሮስ አዳኑም ዶክተር ቴድሮስ ሰዎች የቫይረሱ ስርጭት ለመክታት በቤት እንዲቆዩ የሚተላለፉ ትእዛዞች እንዳሰለቿቸው ተናግረው አለም ከዚህ ቀደም ወደ ነበረችበት መመለስ አትችልም መመለስም የለባትም ብለዋል የዕለቱ መረጃዎች በዚሁ ያበቁ ሀሳብ አስተያየቱን ኮሜንት ላይ መጽሐፍ ያጋሩን ሌሎች የታማኝ ሚዲያ መረጃዎችን እንድትከታተሉ የጋበዝን በሌሎች መረጃዎች እስከምንገናኝ በያለንበት ቻሪ አሰማን